ሙስና ዛሬም ትልቁ የኢትዮጵያ ችግር ነው። ስለዚህ በመኮነንና በመቃወም ብቻ ሳይሆን ህዝባችንን በማነቃቃት በማስተማር ግንዛቤ በመፍጠር በማጠናከር በኢትዮጵያ ላይ ትልቅ ችግር የሆነውን የሙስናና የብልሹ አሰራር በትልቅ ትጋት ከህዝባችን ጋር አብረን በመሆን መስራት እንዳለብን ነው ማስበው። ሙስና በራሱ በእንትንና በዋጅና በወንጀል ህግ ሊዋጋ ይቻላል። ስለዚህ ሁሉም ሰው ወይ ደግሞ ሁሉም ተሳታፊ መሆን አለበት፣ ሁሉም ዜጋ ማለት ነው። ለምሳሌ ትምህርት ቤት ውስጥ የጸረ ሙስና ክበባት መቋቋም አለበት፣ መሳተፍ አለበት። ስለዚህ የተለያየ ስቴክሆልደር መሳተፍ አለበት። ይሄ ሀገሪን ኢኮኖሚን ሁሉምን ስለምጎዳ ሙስናን መጥፋት አለበት ወይ ደግሞ መቀነስ አለበት ብዬ አስባለሁ። እኔ በራሴ ያው ወደፊት በሚሰጠኝ ኃላፊነት ደረጃ በግልጽነት በታማኝነትና ሀገርን በሚጠቅም መልኩ ኃላፊነቴን እወጣለሁ ብዬ አስባለሁ። ከቱ በሙያቸው ሙያውን ያስከበሩ ኢትዮጵያውያን ጠንካራ የፍትህ ስርዓት እንዲኖር የሁላችንም ድርሻ ነው የሚሆነው። ሙስናን በቻልኩት አቅም እዋጋለሁ፣ በተቻለ አቅም ማለት ነው። ያው ሙስና ሰርተው የሚመጡ ሰዎችም ካሉ ከሙያ አንጻር ሙያ የሚፈቅድልኝ ከሆነ ነገሮችን አጣርቶ ያው ለሚመለከተው የህግ ክፍል እንትን ማድረግ ነው፣ ማስተላለፍ ነው። ሙስና የትኛውም ዘርፍ ውስጥ አለ ብዬ አስባለሁ። በጤናም ዘርፍ ሊሆን ይችላል። በየትኛውም ማለት ብዙ አይነት ሙስና አለ። በገንዘብ ብራይብ በመቀበል ብቻ ሳይሆን ላይክ ለምሳሌ ለቤተሰብ አድሏዊነት፣ ይህም ከሙስና እንትን የሚል ነው እና በቻልኩት አቅም እኔ እንዲህ አይነት ነገሮች ሲኖር ሰዎችን ለምሳሌ እንዳያደርጉም በመምከርም ሊሆን ይችላል። ግፋ ሲል የባሰ ነገር እንኳን ሲኖር ለሚመለከተው አካል በማቅረብ ያው የቻልኩትን ያህል፣ እንዲሁም ደግሞ ጥሩ ስነ ምግባር ያላቸው ሰዎች እንዲፈጠሩ በቻልኩት ያህል ባገኘሁት አጋጣሚ በሙያዬም ሊሆን ይችላል በቻልኩት ለማገዝ ሞክራለሁ። በመጀመሪያ ደረጃ ሙስና አስተሳሰብ ነው። ይህን አስተሳሰብ ከእያንዳንዱ ማህበረሰብ ጭንቅላት ውስጥ በማስተማር አዌርነስ በመፍጠር ይህንን ችግር በማህበረሰብ ውስጥ ያሉን ችግሮች ለመፍታት ሰፋፊ ስራዎች መስራት ያስፈልጋል። ከዚህ መካከል ደግሞ ዋናው ሚዲያ ነው። ሚዲያ እነዚህ በተለያየ ቦታ ላይ ያሉ የሙስና ችግሮችን፣ ብልሹ አሰራሮችን በተመለከተ ያለምንም መታከት ለረጅም ጊዜ እየሰራ ይገኛል። አሁንም ከዚህ በበለጠ መስራት እንዳለበት እገምታለሁ። ለአምስቱ አንድ ላይ ያለንን ምስጋና እንገልጻለን። በዚህ ጉዳይ ላይ እንግዲህ ተጨማሪ መረጃና ማብራሪያ ሊሰጡን የፌደራል ስነ ምግባርና ጸረ ሙስና ኮሚሽን የህዝብና የዓለም አቀፍ ግንኙነት ዳይሬክተሩ አቶ አዲስ ለማ ስቱዲዮ ይገኛሉ። አቶ አዲስ ስለመጡ እጅግ በጣም እናመሰግናለን። አመሰግናለሁ ስለጋበዛችሁ። መልካም እንግዲህ በትላንትናው ዕለት በተለይ ሙስናን በመዋጋት ረገድ መልካም ስራ ለሰሩ ግለሰቦች፣ ተቋማት ሽልማት ስነስርዓት ተካሂደዋል እና ከዛ በፊት ግን በተለይ ሙስናና ብልሹ አሰራርን ለመከላከል የሚሰሩ ስራዎች አሉ እና ከዚህ ረገድ ምን አይነት ስራዎች እየተሰሩ ይገኛሉ የሚለውን እናንሳ። ጥሩ አመሰግናለሁ። እንግዲህ እንደተባለው የፌዴራል ስነ ምግባርና የጸረ ሙስና ኮሚሽን የዛሬ 20 ዓመት አካባቢ የተመሰረተው በአዋጅ ከተቋቋመ ጊዜ ጀምሮ በርካታ ስራዎችን ሲያከናውን ቆይቷል። ሲጀመር አካባቢ ግን ወደ 3 የሚሆኑ ዋና ዋና ዓላማዎች ነበሩት። አንደኛው ያው የማስተማር ስነ ምግባርን የማስተማር የስነ ምግባር እሴቶች ህብረተሰቡ ውስጥ እንዲሰርጹ የማድረግ ስራ ነበረ። ሌላው ደግሞ ለሙስናና ብልሹ አሰራር የሚያጋልጡ አሰራሮችን በማጥናት በመፈተሽ ያንዲስተካከል የማድረግ ስራ። ይህን ሁሉ አልፎ ሲመጣ ደግሞ በሙስና ወንጀል ተጠያቂ የሚሆኑ ሰዎችን ለህግ አቅርቦ ቅጣታቸውን እንዲያገኙ ማድረግ ነበረ። ከ2008 ዓመተ ምህረት አካባቢ ወዲህ ደግሞ ሙሉ ለሙሉ ትኩረትን በሙስና መከላከል ላይ አድርጎ እየተንቀሳቀሰ ይገኛል። የሙስና መከላከል ማለት ያው አንደኛው የስነ ምግባር ትምህርትን ማስፋፋት ነው። ሁለተኛው ደግሞ በመንግስት ተቋማት እንደዚሁም ደግሞ በመንግስት የልማት ድርጅቶች አሁን በተሻሻለው አዋጅ ደግሞ የህዝባዊ ድርጅቶች የሚባሉት ላይም እንደዚሁ የአሰራር ስርዓት የማጥናት ጥናቶችን የማጥናት ጥናቶቹ በአብዛኛው ለሙስና የሚያጋልጡ አሰራሮችን ለመድፈን ስራዎችን እየሰራ ነው ያለው።
ምናልባት በዚህ ስራ ውስጥ ምን ለውጥ አመጣታችኋል የሚለውን እናንሳ። ያው ቀደም ሲል ምን አይነት ስራዎች እንደሚሰሩ ለመከላከል የሚደረጉ እንቅስቃሴዎችን አንስተዋልና ምን ለውጥ መጣ በሚባለው በመትፈልጉት ለክ ለውጥ ላይ ናችሁ ወይ የሚለውን እናንሳ። እንግዲህ ያው ለውጡ ምን ያህል ነው የሚለውን ያው ጥናት ይፈልጋል። ነገር ግን አንዳንድ የሚታዩ ነገሮች አሉ። ለምሳሌ ሙስና፣ የሙስና ጉዳይ፣ የስነ ምግባር ጉዳይ አጀንዳ እንዲሆን ለማድረግ ጥረቶች ተደርጓል። ቀደም ባልኳቸው የኮሚሽኑ ዋና አላማዎች ላይ ኮሚሽኑ የተቻለውን ያህል ለመንቀሳቀስ ሞክሯል። በትምህርትም በተመለከተ የተለያዩ ሚዲያዎችን ይጠቀማል። ሙስና በዚህ ሀገር ውስጥ አስቸጋሪ መሆኑን፣ የልማት፣ የሰላም፣ የዲሞክራሲ ጠር መሆኑን ህብረተሰቡ እንዲረዳው ጥረቶች ተደርጓል። በትምህርት ካሪኩለም ውስጥ፣ በስርዓተ ትምህርት ውስጥ የስነ ምግባር ጉዳይ እንዲካተት ጥረቶች ተደርጓል። በበቂ ሁኔታ ባይሆንም አንዳንድ ጉዳዮች ይነሳሉ። እዚህ ላይ በእርግጥ በትምህርት ቤቶች ውስጥ የስነ ዜጋና የስነ ምግባር ትምህርት በትምህርት ካሪኩለማችን ውስጥ በስምንት ስርዓታችን ውስጥ አለ። ነገር ግን በበቂ ሁኔታ የስነ ምግባር ሁኔታ አልተካተተም የሚል ሀሳብ አለ። እሱንም ጨምረን እየሰራን ያለ ነው። መልካም። ምናልባት እንግዲህ ወደ 20ኛ አመቱ የምስረታ በዓል እንምጣና በርካቶቹን ሸልማቸዋል። እንግዲህ ከ500 በላይ የሚሆኑ ጋዜጠኞችን ጨምሮ የተለያዩ ሙያ ዘርፍ ላይ ያሉ እንዲሁም ተቋማት ጭምር ተሸልመዋልና ቅድም ሲያነሱት እንደነበረው እንግዲህ አሁንም ቢሆን ያው ብዙ ተግዳሮቶች አሉ። ምናልባት መጨረሻ ላይ ሊያነሱት ይችላሉ። ምንድን ነበር እንግዲህ በዋነኝነት እነዚህን በ20ኛ አመቱ የምስረታ በዓል ላይ ለመሸለም ያነሳሳችሁ የሚለውን ነገር እናንሳለን። ጥሩ። እንግዲህ 20ኛ አመቱን ለማሰብ ሲታሰብ ሁለት ዋና አላማዎች ነበሩት። አንደኛው ያው ኮሚሽኑ በአሳልፋቸው 20 አመታት ያከናወናቸው ዋና ዋና ተግባሮች ህብረተሰቡ እንዲያቀው የማድረግ እና ይሄን ተከትሎም ደግሞ በቀጣይ በምን ጉዳይ ላይ አተኩሮ መንቀሳቀስ እንዳለበት እንደዚሁ ለማመላከት ነው አንደኛው። ሁለተኛው እና ዋናው ነገር ትላንት የተከናወነው በስነ ምግባራቸው አርአያ የሆኑ ሰዎችን፣ ተቋማትን መሸለም የሚል ነበር ሁለቱ። እና አትላንትና የተከናወነው እንግዲህ አንደኛው ቀደም ሲል ኮሚሽኑ የሰራቸውን ስራዎች በተመለከተ እንደዚሁ በተለያዩ ሚዲያዎች ለመግለጽ ተሞክሯል። ትላንት በለተ ቀኑ በነገራችን ላይ ኮሚሽኑ ልክ በትላንትና ዕለት ነው፣ ትላንትና ግንቦት 16 ነው። ኮሚሽኑ ከዛሬ 20 አመት በፊት ግንቦት 16 1993 ዓመተ ምህረት ነው የተመሰረተው እና ያንን ቀን በእለቱ ለማሰብ የተከናወነ ዝግጅት ነው። በዛ ዝግጅት ላይ እንደተከታተልነው እንግዲህ እነዚህ ለስነ ምግባር አርአያ የሚሆኑ ሰዎችን የመሸለም ስነ ስርዓት ተካሂዷል። ይሄ ያው ከፍተኛ ትርጉም አለው ብለን ነው እኛ የምናስበው። እንግዲህ ሙስናን ትውልድ ላይ በተለይ የሰሩ ሀገራት በጸረ ሙስናን በመታገል ስነ ምግባርን በማስፋፋት የተሻለ ደረጃ ላይ ነው ያሉት እና ትውልድ ላይ መስራት ያስፈልጋል። ለዚህም ነው ምናልባት የዕለቱ መሪ ቃል ትኩረት ለትውልድ ስነ ምግባር ግንባታ ነበር የሚለው። በዛ ትውልድ ውስጥ መልካም ስራ ይሰሩ በተለይ ወጣቶች ትላንትና ታይተዋል። በተለይ በዚህ ዘመን በአቋራጭ ለመበልጸግ ጥረት በሚደረግበት ዘመን ይህንኑ ፍላጎታቸውን ገጥተው አርያነት ያለው ተግባር የፈጸሙ ወጣቶችን ትላንት ሲሸለሙ አይተናል። እነዚህን ለማበራከት ነው፣ ለማብዛት ነው። ሙስናን መከላከል የሚቻለው በዋነኝነት ያው በማሰር ሰዶ በማሳደድ አይደለም። በዋናነት ዘለቄታዊ የሆነ የሙስና መከላከል ዘዴው በስነ ምግባር የበለጸገ ማህበረሰብ ትውልድ መገንባት ነው። ሙስናን የሚጸየፍ እምቢ የሚል ትውልድ ለመቅረጽ ዋናው ስራ እንግዲህ ስነ ምግባር ላይ ማተኮር ነው። እዚህ ላይ ደግሞ ተሰማርተው መልካም ስራ የሰሩ አካላትን መሸለም ለሌሎች አርያ እንዲሆኑ ማድረግ ነው። በተለይ ትውልዱ አርያ የሚሆኑ ሰዎችን ይፈልጋል፣ ግለሰቦችን ይፈልጋል፣ ተቋማትን ይፈልጋል። ከዚህ አንጻር ትላንት የተደረገው ሽልማት ምናልባት ይሄንን ያንቀሳቅሰዋል፣ ለዚህ ያነሳሳል። አሁን ይሄን በተመለከተ ብዙ መልካም ሰዎች አሉ፣ ስነ ምግባራቸውን ጠብቀው የሚሰሩ ሙያቸውን አክብረው የሚሰሩ
እነሱን ከማበረታታት ባለፈ ለሌሎች አሪያ እንዲሆኑ የማድረግም አላማ ነበረውና ትላንትና የተከናወነው ይሄ ነው። በትላንትናው ዕለት እንዳያችሁት ብዙዎቹ ተማሪዎች ናቸው። ወደ 229 አካባቢ የሚሆኑ በመላው ሀገሪቱ በጥያቄና በስነምግባር ላይ ያተኮረ ጥያቄና መልስ ውድድር ነበረ። እዛ ውድድር ላይ ተሳትፈው ከትምህርት ቤት ከወረዳ ዞን ክልል ያለ በክልል ደረጃ አሸናፊ የሆኑ ተማሪዎች ናቸው። ትላንትና ሽልማት ክብርት ፕሬዝዳንት በተገኙበት ሽልማታቸውን ያገኙት። ከዛ በተጨማሪ ደግሞ በየተቋማቱ በሙያ ስነምግባራቸው የተሻሉ ናቸው፣ አፈጻጸማቸው በስነምግባራቸው አሪያ ሊሆኑ ይችላሉ ተብለው የተመረጡ እንደዚሁ ወደ 286 አካባቢ የሚሆኑ ግለሰቦች የዚህ ሽልማት ተረክበዋል። በተመሳሳይ ደግሞ 5 የሚሆኑ ሰዎች በተለየ ሁኔታ በተቋም ደረጃም ሳይሆን እንደዚሁ መልካም ነገር በመፈጸማቸው ተመርጠው ለሌሎች አሪያ ይሆናሉ ተብለው የታሰቡ ሰዎች እንደዚሁ ሽልማታቸው እንዲያገኙ ተደርጓል። ምናልባት በተለይ ይሄ ሙስናን የሚጸየፍ ትውልድ ለመፍጠር እንዲህ አይነት ተግባሮች ማከናወን ትልቅ ሚና አለውና ከዛ ባለፈ ግን ትውልዱ እንዲሁም ደግሞ እንደዚህ አይነት ማህበረሰብ ለመፍጠር ተጠያቂነትንም ማስፈን አንዱ ትልቁ መንገድ ነው። በተለይ በሙስና ውስጥ ያለ ህግን የጣሰ አሰራርን የገደፈን ግለሰብ ወይም ደግሞ ዜጋን ገድፋል ወይም ደግሞ አሰራርን ጥሳል በሚል ተጠያቂ ስናደርገው ትውልድ ሙስናን የሚጸየፍ ትውልድን መፍጠር እንችላለን። እና ከዚህ ረገድ ምን ሰርታችኋል? ይህንን እንዲማሩ ስለማድረግ ምን ስተኪዷል የሚለውን እናንሳ። አዎ፣ እንግዲህ የጸረ ሙስና ትግል በአንድ አቅጣጫ ብቻ የሚመራ አይደለም። አሁን ለምሳሌ የእኛ ተቋም ሲቋቋም ጀምሮ ባለ 3 ጦር የሚባል አፕሮች ነበረው፣ አቀራረብ ነበረው። ይሄ ማለት መጀመሪያ ላይ የጠቀስኩት የማስተማር፣ የመከላከል እና ህግ የማስፈጸም ስራዎች ናቸው። እነዚህ በጋራ ተቀናጅተው ነው መሰራት ያለባቸው። ሙስና ለመከላከል እነዚህ ነገሮች ተሟልተው መከናወን አለባቸው። ነገር ግን ቅድሚያ የሚሰጠው ቀድም ያልኩት ነው፣ የማስተማርና ሙስናን ከመፈጸሙ በፊት የመከላከል ስራ። ተፈጽሞ ከተገኘ በኋላ ይሄ አይሰራም አይባልም፣ ሶስተኛውና የመጨረሻው አማራጭ ነው። ይሄን ጥሰው የሰሩ አካላት ያው ከዚህ በፊት ኮሚሽኑ ባለው አቅም መሰረት እንዲቀጡ ህግ ፊት ቀርበው የወሰዱትን ነገር እንዲመልሱ ለሌሎችም ማስተማሪያ። ዞሮ ዞሮ ይሄም ቢሆን የመከላከል ትርጉም አለው። እነዚህን ሙስናን የማያዋጣ መሆኑን ማሳየት፣ ሌሎች እንዲማሩበትም ማድረግ ጭምር ነው። ስለዚህ በዚህ ረገድ ከዚህ በፊት ከ2008 በፊት ኮሚሽኑ ሁሉንም ይሰራ በነበረበት ጊዜ በርካታ ሀብቶች እንዲመለሱ የተደረገበት፣ ያጠፉ ግለሰቦች ህግ ፊት እንዲቀርቡ የተደረገበት ሁኔታ አለ። አሁን ደግሞ ወደ ጠቅላይ አቃቤ ህግና ፌዴራል ፖሊስ ሲሄድ በተመሳሳይ ይህን ስራ በቅንጅት እየሰራ እንገኛለን። መልካም። ምናልባት አቶ አዲስ ከአለን ሰዓት አንጻር እዚጋ ልናቋርጠት ነው፣ በተለያዩ ክሶች እናገኘውታለን። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የህዝብና የዓለም አቀፍ ግንኙነት ዳይሬክተር፣ እጅግ በጣም እናመሰግናለን። እኔም በጣም አመሰግናለሁ። መልካም ቀን ይኑሮት።